ሰላም የኢትዮጵያ ተማሪዎች፣ ለዛሬ ይዤላችሁ የመጣሁት በጣም ለመሸምደድ የምንቸገርበት እና በቀላሉ ለመያዝ ኮንሰፕቱን ተረድተን በቀላሉ ለመያዝ ይሄን ቪዲዮ ያስችለናል እና እስከ መጨረሻው ተከታተሉኝ። ትሪኮኖሜትሪክ ፈንክሽን እንደሚታወቀው የሚሰራው በትሪያንግል ወይም ደግሞ ጎነ ሶስት ላይ ነው። ከጎነ ሶስት አይነቶች ደግሞ ራይት አንግል ትሪያንግል ወይም ደግሞ 90 ዲግሪ የሚሰራውን ትሪያንግል ነው። እዚህ ትሪያንግል ላይ ተመስርተን የተለያዩ ነገሮችን ማድረግ እንችላለን። ለምሳሌ ፕራይመሪ የሚባሉ የትሪጎኖሜትሪክ ፈንክሽኖች አንደኛው ሳይን ሲሆን ሌላኛው ኮሳይን ነው፣ ሶስተኛው ደግሞ ታንጀንት ነው። እዚህ ሶስቱ ፕራይመሪ ፈንክሽኖች ሲሆኑ የትሪጎኖሜትሪክ ሌሎችም አሉ። ዛሬ ግን ፎከስ የምናደርገው እነዚህ ሶስቱ ላይ ነው። ሶስቱን እንዴት በቀላሉ እንይዛለን፣ ጥቅማቸውስ ምንድን ነው የሚለውን እናያለን ማለት ነው። ስንቀጥል ይሄ ትሪጎኖሜትሪክ ፈንክሽን በሪል ላይፍ ወይም ደግሞ ምን ይጠቅማል የሚለውን ስናስብ አፕሊኬሽኖች አሉት። ይህ ሪል ላይፍ ላይ ያሉት አፕሊኬሽኖች አንደኛው አስትሮኖሚ ውስጥ ነው። አስትሮኖሚ ውስጥ በጣም የሚጠቀሙት ትሪጎኖሜትሪክ ፈንክሽንን ነው። ለምን? ከመሬት እስከ ፀሐይ ያለውን ርቀት እንዴት ያውቋሉ ብንል ይህንን ፈንክሽን ተጠቅመው ነው። ወይም ደግሞ ከአንድ ኮከብ መሬት ወይም ደግሞ ፀሐይ ምን ያህል ርቀት አለው የሚለውን የሚለኩት ይህንን ትሪጎኖሜትሪክ ፈንክሽን ነው። መቼም ሜትር ዘርግተው በፀሐይና በመሬት መሀል ያለውን ርቀት ዘርግተውን ያወቁት አንልም አይደል መቼም። ስለዚህ ያወቁት በዚህ ትሪጎኖሜትሪክ ፈንክሽንን በመጠቀም ነው ማለት ነው። አስትሮኖመሮች በጣም ይጠቀሙታል። ሌላኛው ጥቅም ደግሞ እኛው ቅርባችን ጋር ያለ አንድ ዛፍ ወይም ደግሞ አንድ ህንፃ ለመለካት ምንድን ነው የምናደርገው? ይህንን አፕሊኬሽን ወይም ደግሞ ፈንክሽን በመጠቀም የአንድ ህንፃ ወይም ደግሞ የአንድ ዛፍን ቁመት ማወቅ እንችላለን። ያ ማለት ቀጥታ ሄደን ህንፃውን ወይም ደግሞ ቀጥታ ሄደን ዛፉን መለካት ሳይሆን እሱ አንድ አማራጭ ነው። ያንን ባለማድረግ በእኛና በዛፉ መካከል ያለውን ርቀት ካወቅን እና እኛ የቆምንበትና ከህንፃው አናት ወይም ደግሞ ከዛፉ አናት መካከል ያለውን አንግል ካወቅን ሄደን መለካት ሳይጠበቅብን ቁመቱን ማወቅ እንችላለን ማለት ነው። ይሄ አንዱ አፕሊኬሽን ነው አስትሮኖሚ ውስጥ እና ቁመቶችን ለማወቅ ያገለግለናል። ስለዚህ ልክ ቅድም እንደተባባል ነው ጎነ ሶስት ላይ ነው የሚሰራው። አንድ የሚታወቅ አንግል አለን። ይህ አንግል ላይ ተመስርተን ፈንክሽኖችን እናወጣለን። ያ ፈንክሽን ከማውጣታችን በፊት ሳይን፣ ኮሳይን፣ ታንጀንት የሚለውን እነዚህ ላይኖች ቤዚካሊ ሁሌም ተመሳሳይ የሆነ ስም ነው ያላቸው። ስለዚህ ከቴታችን ታኮ የሚገኘው ረዥሙ መስመር ሃይፖተነስ እንለዋለን። ሌላኛው ደግሞ ሃይፖተነስ እንለዋለን። ሌላኛው በራይት ትሪያንግሉ እና በቴታችን መካከል ያለው የሚያገናኝልን ላይን ደግሞ አጀሰንት እንለዋለን። ከዛ ቀጥሎ ደግሞ በኦፖዚት ወይም ደግሞ ከቴታችን በተቃራኒ በኩል ያለው ላይን ሁሌ ኦፖዚት እንለዋለን ማለት ነው። ያ ማለት ከቴታው በተቃራኒ ሳይድ ነው ያለው ማለት ነው። ስለዚህ እነዚህ ሶስቱን ሃይፖተነስ፣ ኦፖዚት፣ አጀሰንት የሚለውን በደንብ ተረድተነው። ለምን ብዙ ጊዜ ቴታችን ሁሌ እዚህ ጋር አይሆንም፣ እዚህ ጋርም ሊሆን ይችላል። ያ ማለት እዚህ ጋር ሲሆን አጀሰንቱ ይሄኛው ይሆናል፣
إيه opposite يونا hypotenuse هوليم تمساساينا سلازي منم مدنا غري لاباتشو مالسنا بزي مسارات تسارا لاتشو كازيا نزين كاوك امبوهالا sine cosine hypotenuse نالا سلازي sine مالت opposite لا hypotenuse نكافل sine theta نجينيالن cos theta ለማግኘት ደግሞ adjacent ለhypotenuse ስናካፍል cos theta እናገኛለን tan theta ለማግኘት ደግሞ opposite ለadjacent አካፍለን tan theta እናገኛለን ሌላኛው ደግሞ tan theta እንደምታዩት እዚህ ጋር opposite ለadjacent ነው እናካፍለው sin theta ላይ ስታዩት opposite ለhypotenuse cos theta ደግሞ adjacent ለhypotenuse ነው ስለዚህ ሁለቱም አንድ ብናካፍል ሃይፖተነስ ለሃይፖተነስ ይጣፋና እዚህ ጋር ኦፖዚት ለአጀሰንት ይቀርልናል ስለዚህ ሌላኛው የታን ቴታ አማራጭ ምን ይሆናል ሳይን ቴታ ለኮስ ቴታ ማካፈል ይሆናል ማለት ነው ይሄንን በቀላሉ ለማያዝ ፎርሙላው ረጅም ይመስላል ለማያዝ ምን እንጠቀማለን አጭር ወርድ አለ እሱ ምንድነው ሶ ካ ቷ ይባላል ያው እንግዲህ ድምጽ ያስቃል ያ ማለት እዚህ ጋር እንደምትመለከቱት ሶ ማለት ሳይን ቴታ ማለት ነው ሳይን ቴታ ኦፖዚት ሃይፖተነስ ስለዚህ ሁሌ ሳይን ቴታ ስንጠየቅ ሶ ብለን እሱን እንጽፍና ሳይን ቴታ ኦፖዚት ሃይፖተነስ ኮስ ቴታ እንደሞ ለማያስ ካ ሚሎ የመጣው ከዚ ነው ማለት ነው ካ ኮስ adjacent hypotenuse ቷ ደሞ ለታን ነው የሚሆነው ታን opposite adjacent ስለዚህ እንደግመዋል ሶ ካ ቷ ይሆናል ማለት ነው እዚህ ላይ ግልጽ እንዲሆንላችሁ በደንብ ምሳሌ አሳያችኋለሁ ለምሳሌ አንድ ጎነ 3 ተሰጥቶን ሳይን ኮስ እና ታን ፈልጉ ብንባል መጀመሪያ ሶ ካ ቷን እንጽፍና ሳይን ቴታ ማለት ኦፖዚት ለሃይፖተነስ ነው እዚህ ጋር ኦፖዚታችን ማን ነው 3 ናት ምክንያቱም ከቴታ በተቃራኒ በኩል ስላለ ማለት ነው ከዚያ ሃይፖተነሳችን ደግሞ 5 ይሆናል ስለዚህ ሳይን ቴታ ማለት 3 ኦቨር 5 ይሆናል ማለት ነው ኮስ ቴታችንስ ኮስ እንደምትመለከቱት ካ ነው ኮስ ቴታ ማለት አጀሰንት ለሃይፖተነስ ይሆናል ማለት ነው ስለዚህ ኮስ ቴታችን 4 ለ5 ሲካፈል ወይም ደግሞ 4 5ኛ ይሆናል ማለት ነው። ሌላው የቀረን ደግሞ ታን ነው። ታን ቴታችን ደግሞ ቷ በሚለው ቷ ያው መማታት አይደለም ታን ቴታ ለማለት ነው። ታን ቴታ እኩል ይሆናል ኦፖዚት ለ አጀሰንት ይሆናል ማለት ነው። ያ ማለት 3 ለ 4 ይሆናል ማለት ነው። አጀሰንታችን 4 ነው። 3 4ኛ ይሆናል ማለት ነው። ስለዚህ ማንኛውም ጎነ 3 ቢሰጠን በዚህ ሶ ካቷ በሚለው ተጠቅመን እናገኛለን። ሌላ የመጨረሻው ምሳሌ ደግሞ አንድ ዛፍ ተሰጥቶን እንዴት ቁመቱን ማግኘት እንችላለን የሚለው ቀድም ቃል የገባሁላችሁ አንድ ምሳሌ አለ እሱን እናያለን። ለምሳሌ አንድ ዛፍ ተሰጥቶን what is the height of the tree እንበል ከዚያ በኛና በዛፉ መካከል ያለው ዲስታንስ 8 ሜትር ቢሆን በዛፉና እኛ ካቆምንበት ጫፍ ያለው አንግል 43 ዲግሪ ቢሆን በቀላሉ የዛፉን ቁመት ማግኘት እንችላለን። እንዴት? ቷ የሚለው ወይም ደግሞ የታን ቴታ ፈንክሽን ለዚህ ያገለግለናል። ያ ማለት ታን ቴታ ኦፖዚት ለ adjacent ነው። ይሄ የምታዩት አንግል ኦፖዚቱ ማለት ነው የዚህ የዛፉ ቁመት ይሆናል ማለት ነው። ስለዚህ
يزافاتشن قومت مالت height equal to tan theta لا adjacent سنة بازا قومتاتشن الناقين يالن مالتنا يا مالت tan 43 degree سي بازا بسمم متر يا tan 43 با table ويم دمو calculator بمتك امنو من ناقين يو سمم مترن بتان 43 سنابازا 7.46 متر يونال يا مالت يزافاتشن قومت 7.46 متر نو مالت نو سلازي يهنم بمتاكم بكاللالو يميستاتشون دياكيو چون فتانا لاميماتو دياكيو چون مسرات تجلالاتشو لازاري اسكو تهين نبار دياكي كاللاتشو كومنتار قولي لازاري زيلا يبكي تشالو با ليلا فيديو سكن نجاني ملكام جيزيون اللاتشو عمسك جنالو